ሄሎ አቤል፣ ጠፋሁብህ አይደል? ያው ትንሽ ስራ ቢዚ አድርጎኝ ነው። የኔን ቢዝነት ታውቀዋለህ አይደለም? አይ ሰሞኑን ግን እመጣለሁ። ምን አልከኝ? ቆይ ግን እስከ መቼ ድረስ ነው እዚህ ሰው እያሽከረ ሆነን የምንቆየው? እዚህ ሻንጣ ውስጥ ህይወታችን የሚቀይር ነገር ሳይኖር አይቀርም። በምን አወቅ? ብዙ ጊዜ ሞገስ ገንዘብ ሲያስቀምጥ አይዋል እዚህ ውስጥ። እኔው ለአርፍን ስራችን የምንሰራ ነው የሚሻለው። ይህ ሰውዬ ጓደኛው ቤት ድረስ አምጥቶ ተከራይቶ እያኖረን ወጫችን እየሸፈነ እንዲህ ማድረግ አለብን? አለ እኮ። ግን አስበው፣ ሀገራችንን ጥለን የመጣ ነው እኮ። በምናገኘው ገንዘብ ቤተሰቦቻችን ልንረዳ ነው። እኔ ደግሞ ለእናቴና ለአባቴ ስል በእናትህ ሳሚ በቃ እናድርገው፣ ግድ የለም። እሺ በል። ይህም እኮ ባረገው ደስ ይለኛል። ግን ባይሳካስ? ይሳካል። እስኪ አስበው፣ እኔ እናንተ በሰራነው ሳንቲም ውጭ ሄደን ቤተሰቦቻችንን ስንረዳ የእነሱን ደስታ ማየት አልናፈቅም? እባክን ሳሚ፣ እሺ በል። አይ ወንድሜ፣ እናድርገው። እሺ እሺ አቤል፣ አንተና ሙዚቃ መቼም የቅርብ ወዳጆች ናችሁ። ሲደብር ታንጎራጉራለህ። እኔ ነኝ እንጂ ከላይ ታች እያልኩ ምባዝ ነው። ግን ይኸውልህ፣ ይሄ መረዋው ድምፅ ናፍቆኛል። በቅርቡ መጥቼ እንገናኝ። እመጣለሁ። እሺ እሺ፣ ቻው። አናጁ ሰንዘ ነው አለ። ሄሎ ዘዛ ንፍዳከሰካ ማን ይከራና አማ ቢስ ነው። ሄሎ ዘዛ፣ እኛ ከሰካራምሽ ጋር ብዙ አይመቸንም። ንካው ዛሬ ደግሞ አየሩ በሰካራሞች ተሞልቷል። እኔም ደብሮኛል፣ ብገባ ይሻላል መሰለኝ። አረ ትንሽ እንጠብቅ፣ የሆነ ነገር አናጣ። ምንም የለም ባክሽ፣ ብገባ ይሻላል። ሻ ሚቴ ደህና ደርሽ። በቃ ከዚህ ቦታ መጥፋት አለ። እናት እየነገርኩ ይቅርብን እያልኩ አሁን መምጣቱ አይቀርም። አስበላይ ቆይ፣ ፋይል ምናምን አለው ነው ያልክ? እንዴት? ቆይ ከዚህ በፊት እኮ እዛ ቦርሳ ውስጥ እኮ ገንዘብ እንጂ ፋይል ሲያስቀምጥ አይቼው አላውቅም። ሻው ምንድን ነው የሚሻለው? በቃ እዛው የጣልክበት ቦታ ሄደን እንፈልገው። አይመስለኝም። እሱ ነው አንሷ። ሄሎ ሄሎ፣ ምን አለ? የሚደራደር ምናምን ነው እያለ አላገኘውም ማለት ነው እንዴ? ወይ እባክህ አግኝቶት እኛን ሊፈትነን እንደው። እንደሱም ሊሆን ይችላል። ግን እኮ ከዚህ በፊት እኮ እኛ ስናጠፋ እኮ እንደዚህ አታርጉ ብሎ የሚመክረን እኮ እሱ ነው።
ስለዚህ እባክህ ለኛ ክፉ ነገር አስቦ አይመስለኝም። ግን እኮ ነትን እሱ እኮ እዚህ ቤት ተከራይቶ የሚያኖረን እኮ ያን አዝማሪ እንድሰለት ነው አይደል? ለሱ እስከሰራን ድረስ ደግሞ አይነካል። ለነገሩ ምን አገባል? እኛ አርፈን ይሄ አዝማሪ ነው ምንድን ነው ማሲንቆ መች ነው ምናምን የተባለው ሰው ለምን እሱን አርፈን አንሰለለም? ግን ሄነ ወይ ውርሴ ልፋቴ ድካሜ ይሄነ ወይ ውርሴ እንግዲህም ልበል ይህ ከሆነ ቅርሴ ዝምታ ነው መልሴ። በቃ ይህን ዘፈን ጠዋት ተነስተህ ተለበልበዋል አይደል? ምን ላድርግ ብለህ ነው? ከበፊትም ጀምሮ ነው እኮ። አይ በጣም ደስ ይላል። ግን በቃ መጣሁ። እና አሁን ወዴት ነህ ታዲያ አንተ? እዚች አንድ ቦታ ደርሼ መጣሁ። እመጣለሁ። እሺ ቻው። እሺ ያው ታዲያ አንተ ዛሬ ከኔ ጋር ነህ። ደስ ይለኛል። እንደው ባለፈው አንድ ቆንጆ ታሪክ ጀምረልኝ ነበረ። የእሱን ታሪክ ፍጻሜ ደግሞ እንዴት እንደጓጓው። ችግር የለውም፣ ደስ ይለኛል። በልና እሺ እንግባ። እኔም ታሪኩን ለመስማት ዝግጁ ነኝ። ባለፈው እንደነገርከኝ አንተና እሷ በጣም ነው የምትዋደዱት። በዛ ላይ አንተ በጣም ጎበዝ የሙዚቃ ተማሪ ነህ። የምትወዳት ልጅ አለች፣ የምትወዳት ሚስት ነበረች። በዛ ጸባይ ካንተ ነው ወደደች ሴት አልነበረች? ነበረች። አረ ትህትና ትባላለች። ያው ታውቃት የለ? ከእሷ ጋር የምንተዋወቀው እዛ ነው። በዛ ላይ ደግሞ ትዳሬን አክባሪ እንደሆንኩ አሳምራ ታውቃለች። ታዲያ ምን ተፈጠረ? እዛ ዛሬ እኮ ትምህርት ቤት በዘፈንከው ዘፈን ተማሪውን በሙሉ ነው ያስደመምከው። ያው በፈጣሪ ጸጋ ነው። የምር ሚስትና ልጅ ግን በጣም እድለኞች ናቸው። እኔም በጣም እድለኛ ነኝ የእነሱ በመሆኔ። አስበሽዋል ምን ያህል እንደምወዳቸው? አውቃለሁ። እኔ ግን የሚገርመኝ በሰው መኪና ቀን ቀን እየሰራ በሳምንት 3 ቀን ደግሞ ሙዚቃ ትማራለህ። ያው ለሙዚቃ ካለኝ ፍቅር የተነሳ ነው። በእናት ዛሬ ትምህርት ቤት የዘፈከውን አንድ ይስፈንልኝ። አይ ወይ በእናት አልችልም። ትትና እንዴ ምን ሆነሽ? ቶ እሺ በቃ ዘፍንልሻለሁ። እኔ እኮ ግርም ትይኛለሽ እኮ። ኩርፊያሽ በቃ እዚህ አፍንጫሽ ላይ ነች አይደል ያለሽ? እሺ ጀምር። እሺ እንግዲህ ካልሽ ከእሷ ጋር ያለ
አለሁ የለሁም የለሁ የነገረችኝን አንዱን አልሰማሁም እኔ በሽተኛ ወይ አለሞት አልድን እሷንም ጥሎባት እንደኔው ትሁን ዶሮ ውሃ ጠምቶት ተንጋሎ ይጠጣል ከዋሉ ካደሩ መረሳት ይመጣል አትጥፊ በብዙ ከልቤ እንዳትወጪ እንዲህም ስላልኩሽ ቶሎ ቶሎ አትምጪ እንዲህም ስላልኩሽ ቶሎ ቶሎ አትምጪ አመሰግናለሁ ወነቱ ቴንክ ዩ ይገርም ነው አንቺን የመሰለ ሚስት ፈጣሪ ስለሰጠኝ ከልብ አመሰግናለሁ አንተም እኮ ሁሉም ነገሬ ነህ በጣም ምርጥ ባል ነህ ወዳል እኔ በጣም ነው የምወድሽ አቤሊ ወይ እኔ ፍቅር እስከ አንድ ስፍራ እንኳን ቃላቶች ያጥሩኛል ምን ብዬ ላድንቅሽ እንዲያው በደፈና ሞናሊዛ አይነሽ ሞናሊዛ አይነሽ ያሁኒቷ እመቤት የፊቷ ተማሪ እግዚአብሔርን አማኝ አካልሽን አክባሪ ሆነሽ በማግኘቴ አድናቆት ይዘውኝ ላደንቅሽ ተነሳው ሰው እስኪ ሰማኝ ቃላቶች ያጥሩኛል ያጥሩኛል ምን ብዬ ላድንቅሽ እንዲያው በደፈና ሞና ሊዛ አይነሽ ሞና ሊዛ አይነሽ በጣም ደስ የምትሉ ቤተሰቦች ናቸው። እሺ ቆይ ከዛስ? የዚህ ደስተኛ ቤተሰብ ታሪክ የተገለበጠው ያኔ ነበር። ያኔ በዚያች በተረገመች ቀን የኔት አብረቹ ቤት ግን ደስ ይለኝ ነበር። አንቆይም እኮ ወዴ ያው ልጃችን ትንሽ መዝናናት ስለፈለገች ላዝናናት ነው ወደ ማታ መለሳለሁ። እሺ እኔ እስከዛስ ተጠቅቅ። አው ደሙ ራስ ምታቱንም ኪኒ ነውጪ። ከዛ ትንሽ ረፍት አርጊ። እሺ ወድሻለሁ ይልቅር። ቻው አባ። ወይዬ ነው ቆንጆ። ከኔና ከናቴ ማን ነው በደንብ የምትወደው? ሁለታችሁንም ነው? ምረጥ ብትባለስ? እንዴ ሁለታችሁንም ደስ ይላል። እኔም ሁለታችሁንም መርጣው። እሺ ነው ቆንጆ። ወይዬ የኔ ተወዳጅ ልጅ
ከዛ ጊዜ ጀምሮ በደረሰብኝ የመኪና አደጋ ኮገቢ በታሽ ፓራላይዝ ሆንኩ። ልጄንም በዛ ቀን ህይወቷን ማትረፍ አልቻልኩም። እዛው አይኔ እያየ ልጄ ሞተችብኝ። ወይኔ ልጄ። ልጄ ከሞተች ከትንሽ ጊዜ በኋላ ከባለቤቴ ጋር መስማማት አልቻልኩም። ልጃችን ከሞተ ጀምሮ አንተን የምንከባከብህ እኔ ነኝ። እኔ ደግሞ ለእናቴ ቃል ገብቼላታለሁ። እናቴ ደግመሽ አይኔን የምታዩ ሌላ ወልደሽ አይንሽን በአይኔ ሳይ ነው ብለኛል። አንተ ደግሞ ከወገብ በታች ፓራላይዝ ነህ። እሱ ብቻ አይደለም፣ እኔም አንተ መከባከብ ሰለች። በቃ መሄድ ነው የምፈልገው። በእርግጥ አውቃለሁ፣ አደጋው ከደረሰብኝ ጊዜ ጀምሮ ስትንከባከብኝ የነበርሽው አንቺ ነሽ። ግን በዚህ ሁኔታ ትተሽኝ ትሄጃለሽ ብዬ አስቤም አልምም አላውቅም። በቃኛ ቤሌ፣ መሄድ ነው የምፈልገው። ቤት ውስጥ ሰው ሁሉም ነገር ትዝ ይለኛል። እኔ ለራሴ አዲስ ሕይወት መመስረት አለብኝ። በቃ እኔ መንከባከብ ከመረረሽ ምንም ልልሽ አልችልም። ግን ዴኒስ ማን አለኝ? ማን አለኝ እስቲ ንገሪኝ። አቤልዬ፣ ያን ሁሉ መልካም ጊዜ አልፏል። አሁን እኔ ለራሴ አዲስ ሕይወት መመስረት የምፈልገው በቃኝ። እባክሽ የኔ ውድ አትሂጂ። ውድ እባክሽ አትሂጂ። ቢሶ የለኝ። እባክሽ የኔ ፍቅር። በጣም ያሳዝን ታሪክ ነው የነገርከኝ። ከዛ በኋላ ምን ተፈጠረ? አለቃ ስቶብናል። መጣው እያለ ነው። ና ተነስ፣ ውጣ። ምንድን ነው? ምን ሆናችኋል? መጣው
ወይ ዛሬ ቆየው አይደለ? አይ ብዙም አልቆየሽ። እሺ እንደዛ ከሆነ ቶሎ ሰርቻ አቀርብልሃለሁ። ቆይ ምን ነው? ግን ለምንድን ነው ከሚስቴ ጋር ከተለያየሁ በኋላ የምትንከባከቢኝ? እሱንማ አንተ አስበህ ድረስበት እንጂ ለማንኛውም እኔ የምግብ ልስራለሁ። ለምንድን ነው ቦርሳውን ከነፋይሉ ተወስዶት የፈለጋችሁት? ለምን? ገንዘብ አስፈልጎኝ። ሰማላችሁ? ይሄ ቦርሳና ፋይል የኔ የመኖርና ያለ መኖር የህይወት ዋስትና ይጭምር ነው። ስለዚህ ካደረጋችሁበት ቦታ ሄዳችሁ ታመጡታላችሁ። አረጋ ፋይል እኮ አለ ውስጥ ግዛው ከቆርቆሮ ነበር። ዝጋ። እኔ እንደዚህ አይነት ቀልድና ጨዋታ አልወድም። ታውቃላችሁ አይደል? ከልብ እኮ ጥሩ። እንደዛ ከሆነ አንተና ሄዳ ፋይሉን ከነበረው ይዘህ ትመጣለህ። እኔስ እሱ ካመጣው በኋላ ያኔ መጻፈታል። አመጣው። ጥሩ። አንተ ሄደህ ፋይሉን ካመጣ በኋላ ሁለታችሁም ከዚህ ስር ነጻ ትወጣላችሁ። ግን ስማኝ፣ ይሄ ሌላ ጨዋታ፣ ቀልድ፣ ማጭበርበር ምናምን ነገር ሞክራለሁ ብትል ሁለታችሁም ነው ህይወታችሁን ማጠፋላችሁ። ሃሎ ጧት። እሺ መጣ።
በጠዋት እንገናኝ ብዬሽ ነበር። ለምን አረፈች? አይ ምን? የዚህ ሳምንት ገቢ ይዘሻል? ጎበዝ። አየሽ፣ አንቺ ገላሽን ቸርችረሽ በምታመጩ ገንዘብ እኔ ደግሞ ከገላሽ ጋር እኩል እካፈላለሁ። መውረድ እችላለሁ? ትቻለሽ። በዛውም ያንን ሽባባልሽ ላገኘው ሄዳለሁ። እዛ ቤት ውስጥ ተከራይቼ ያስገባኋቸውና እሱ እንዲሰልልኝ ያረኩት ልጅ ጠፍቶብኛል። እሱንም በዛው አያዋል። እሺ፣ ቢያንስ ደህና እንደሆነ አይተህ ንገረኝ። እርሺው እንጂ እዚህ እኮ እኔና አንቺ በምናውቀው ምክንያት ባልተገመተ ሁኔታ ሌላ ታሪክ ውስጥ ገብተሽ ነው ያለሽው። ታውቃለህ፣ በጣም ጨካኝ ሰው ነህ። አውቃለሁ። እሱን ባህሪዬን ደግሞ ወደዋለሁ። ግን እንደኔ ስንቱን ታሰቃያለህ። እሱ እንግዲህ የደንበኞቼ ሚስጥር ነው። ቆይ እኔ ምንድን ነው የሸወድከኝ? ለምን? አየሽ፣ በሕይወት ውስጥ አንዳንዴ ብዙ አይነት ቁማር ያጋጥምሻል። ያንን ቁማር ደግሞ በድል ለመወጣት አንዳንዴ ደግ፣ አንዳንዴ ደግሞ ክፉ ትሆኛል። አንድን ሰው ለመግደል እስከ መወሰን ድረስ። ይህንን ነበር ህልምህ? የቀድሞ ህልሜን ከቀበርሽ ቆየሽ። አየሽ፣ እኔ ሰው ለመግደል ያነሳሳኝ አንቺ እኔን በቁሜ ስለቀበርሽኝ ነው። እሺ እሺ፣ እባክህን በቃኝ፣ ደከመኝ። በቃ ፋይሉን መልስልኝ። ምን ማለትሽ ነው? ይሄንን ከመለስኩልሽ፣ ይሄ ፋይል ከእጄ ከወጣ በየሳምንቱ ማን መጥቶ ገንዘብ ይሰጠኛል? እንዴ እና እስከ መቼ? ምናልባት እስኪ በቃ። ታውቃለህ አይደል፣ ይሄንን ስራ የምሰራው ላለመዋረድ ነው። ቤተሰቦቼን እናቴን እንዳያፍሩብኝ ስል። አዎ ምናልባት መጠጤ ውስጥ መድኃኒት አስገብተህ ከሌላ ሰው ጋር እንድተኛ አድርገህ የወሲብ ቪዲዮ ቀርጸኛል። የወሲብ ቪዲዮ ቀርጸኛል። ግን እባክህ እባክህ አጥፋውና እኔ ለራሴ አዲስ ህይወት ልጀምር። የልጄንም አባት ለመጨረሻ ጊዜ ይቅርታ ልጠይቀው። ትሰሚያለሽ? የተለያዩ ሴቶችን ቪዲዮ በመቅረጽ ራሴው ኤዲት አድርጌ ሁሌም የምፈልገውን ነገር ከሴቶች አገኛለሁ። እንዴ እኔን እኮ በፊት ነበር የምታውቀው። በፊት እኮ በፊት ነው የወጣሽልኝ፣ በፊት ነው የጠላሁሽ፣ አንቺ ሌላ ወንድ በወደድሽበት ሰሞን። ቆይ እኔ ራሴ እንዳጠፋ ነው የምትፈልገው? እሱን ካደረግሽማ ቪዲዮን እለቀዋለሁ። እንዴ ቆይ ለምን አታዝንልኝም? መውጫ እንዳይኖረኝ አድርገህ እኮ ያሰርክኝ። ስሚ፣ እኔ አንቺን ላገኝሽ ስመጣ ከአንቺ የምፈልገውን ነገር ብቻ ለመውሰድ ነው የምመጣው። እዚህ ስላለፈ ታሪካችን እያወራሽ አታላዝኝም። አሁን ውረጂ። አንድ ነገር ካልግባል። እሺ ደስ ይለኛል። ይሄ ፋይል ካልተገኘ ገላችኋለሁ። እዛ ቦርሳ ውስጥ አንድ ፍላሽ አለ። ያ ፍላሽ ደግሞ እዚህ ቤት ውስጥ ኤዲት ሳደርገው የከረምኩት የሴቶችን ገበና የያዘ ፋይል ነው። እሱ ፋይል ተሰራይቶ ሰው እጅ ገባ ማለት የኔ የገቢ ምንጭ ተመናመነ ማለት ነው። አዎ አለቃ፣ እኛ እንደዚህ አይነት ከባድ ጣጣ እንገባለን ብዬ አላሰብኩም ነበር። በጣም በጣም ከባድ ማለት ውስጥ ነው የገባችሁት። ከዚህ ፍላሽ ውጭ ሌላ ምንም ትርፍ የለኝም። እሺ አለቃ፣ እኔ ልቀጠኝና እሱን ላገኘውና ከእሱ ጋር እንወስን። አልገባም እንዴ የማወራው? ገብቶኛል ገብቶኛል። ይሄ ፍላሽ ሰው እጅ ገባ ማለት ብዙ ነገር ነው የሚበላሸው። የኔ ህይወት ያለው በእናንተ እጅ ላይ። እንደ ፈጣሪ ምን አይነት ጣጣ ውስጥ ነው የከተተኝ? ከዚህ ጣጣ ውስጥ የምትወጡበትን እድል እኮ አመቻችቼላችኋለሁ፣ ከተጠቀማችሁበት ማለት ነው።
ይግቡ። ኦ ጓዴ መጣ። ባለፈው ሳምንት እንደምመጣ ነግሬሃል ነበር። አረፍ በል ባክ። እንዴት ነህ? ደህና ነኝ። ያው ረጅም ጊዜ ፓራላይዝ ከመሆን የተነሳ ህይወትን ለመድኳት። ለነገሩ አይደብርህም፣ ጥሩ ጎረቤቶች አሉ። ጥሩ ጎረቤቶች አሉ። ያው ግን ሰሞኑን ትንሽ ጠፋ ብለዋል እንጂ መልካም ሰዎች ናቸው። ምን ያርጉ ብለ ነው? ያው ወጣቶች አይደሉ? ለህይወታቸው ሲሉ ተፍ ተፍ እያሉ ይሆናል። ልክ እኔ እናንተ በፊት እንደምናደርገው ማለት ነው። ያ ጊዜማ በጣም ደስ የሚል ጊዜ ነበር። በጣም በጣም እንጂ። ለነገሩ እኔም እኮ አልፎ አልፎ ወጣላለሁ እኮ፣ አልቀመጥም። ያው ማለቴ ሳሚ ሲኖር። በጣም ጥሩ። እኔም እኮ ለዚህ ነው እነዚህን ጎረቤቶችን በቅርብ እንዲሆን ያደረግኩልህ። እርዳታ ስትፈልግ እንዲያጫውቱ፣ ከዛም ግፋ ካለ ደግሞ አንድ ነገር ቢደርስብህ አስቀድሞ ለኔ እንዲያሳውቁኝ ብዬ ነው እዚሁ አጠገብ ያደረግኳቸው። በጣም እኮ ታስብልኛለህ። ምን ማለት ነው? በጣም ነው እንጂ ማስብልህ። ለማንኛውም አሁን የምሄድበት አንድ ቀጠሮ አለኝ፣ ወደዛ ልሄድ ነው። አንተ ደግሞ ገና መምጣት አይደል እንዴ? ስትጠፋ ረጅም ጊዜ ነው የምትጠፋው፣ ስትመጣ ደግሞ ቶሎ ካልወጣው ትላለህ። ምን አለ ሻይ እንኳን ጠጥተህ ብትሄድ። ሌላ ቀን ስመጣ ጠጣለሁ፣ ምን ችግር አለው? ቤት አይደል እንዴ? ካልክ እንግዲህ በቃ ልሂድ፣ ሌላ ቀን እንገናኛለን። እሺ፣ መልካም ቀን ለአንተም። እሺ፣ ቻው ቻው። ቤቴ ይሄ ስራ ምርር ነው ያለኝ። ታዲያ ለምን አትተዩ? አንቺ ለምን አትተዩ? እኔማ እናቴን አጣለሁ። እናቴ የኩላሊት ህመምተኛ ናት። እየሳምንቱ ኩላሊቶቿን አሳጥባለሁ። ለዛ የሚሆን ገንዘብ ደግሞ ከየት ማምጣት አልችልም። ለዛ ነው እዚህ ህይወት ውስጥ የገባሁት። አይዞሽ የኔ ቆንጆ፣ ደህና ይሆናል። እሺ የኔ እንኳን ሌላ ጊዜ እነግርሻለሁ። ለነገሩ በሀዘን ላይ ሀዘን ከሚሆንብኝ ይሻላል። ባይተባራረገኝ ናፍቆትሽ መውደድ የማይቻል ዳነው ወይ? ፍቅር የማይቻል ዳነው ወይ? ባይተዋራ አረገኝ ፍቅሬ በናፍቆት ታስሬ ዛሬ አይመስለኝም ነበረ ላፍታማታሽ ስቃይ ሆኖብኛል ትዝታሽ። መተሻል እንዴ? እኔ እያለሁ ደግሞ ለምንድን ነው ባይተዋርነት የሚሰማ? ምን ላድርግ ብለሽ ነው? ዓለም እየትዝ ብትለኝ እኮ ባለፈው የጠየቀኝ ጥያቄ መልስ አላገኘለትም። የቱን ጥያቄ? እኔም አልደግመው። የእኔ ነገር ሲገባ ያን ያንተ ራስ መልሱ ልትነግረኝ ትመጣለህ። ምን እያልሽ ነው? አልገባኝም። ቆይ ለምን የምመላለስ ይመስልሃል? ስለ እኔ አስበህ ታውቃለህ? ምን ላስብ እችላለሁ ስለ አንቺ ትዝና?
ያው እኔ አንድ እና አንድ ማቀው ጥሩ ሰው እንደሆንሽ ነውና እኔ እንደምትንከባከቢኝ ነው። ምን መሰለ? ማለቴ እኔ አንተ ጋር ከመመላለሴ ውጪ እኔ እንጃ ያው አዝነሽልኝ በዛ ላይ ደግሞ ጥሩ ሰውም ስለሆንሽ ይመስለኛል። በፊት ሚስትን ስታፈቅራት ምን አይነት ስሜት ተሰማ ነበር? ቆይ ምን መሰለ? እኔ ላንተ የተለየ ስሜት ነው ያለኝ። በቃ ለዛ ነው ልሽተተና እኔ አንቺን ማስብሽ ልክ እንደናቴ ልጅ እንደያቴ ነው። በቃ አንቺን ታናሽ እህቴ አድርጌ ነው ማስብሽ። በሌላ መንገድ አስብሽ አላቅም። ፕሊስ ተረጂኝ በእናትሽ። በጅ ያለው ወርቅ እንደመዳብ ይቆጠራል አሉ። ቆይ እንዴት አትረዳኝም? ለምን የምመላለስ ይመስልሃል? ምን ልረዳሽ? ከዚህ በላይ እኮ ምንም ልልሽ አልችልም እኮ። ምንም የሚፈጠር ነገር አይኖርማ። ለምን አንቺ ስኔን አትረጂኝ? ምምልሽ ለምን አይገባሽ? እሱን ቃል አትደጋግምብኝ። በቃ ይበቃል። እሺ በቃ ትትና ይኸውልህ ወንድሜ፣ በእኔ እናንተ ማለት ምንም ቢፈጠር አንተ ለእኔ እኔ ለአንተ መስዋዕት መከፋፈል አለብን። አዎ እናትና አባታችን ምንም ቢፈጠር እንደማን ላይ ቃል አስገብተው ነው። በተለይ ደግሞ እኔ እንደ ታላቅነት ኃላፊነት ይሰማኛል ወንድሜ። እኔ በአንተ ማንም ቢመጣብኝ አልደራደርም። እሱ ማንም አልደራደርም። እግዚአብሔር ያሳካልንና የውጭውንም ፕሮሰስ እንግዲህ ስለጀመርን አስቧል። እኛ ቤተሰቦቻችንን እየረዳን የእነሱ ምርቃት ደግሞ እኛን ከፍ ሲያደርገን አስቧል። በጣም ነው የምፈልገው። እግዚአብሔር ካለ እዛ ጋር ገባን የመጀመሪያ ስጦታ የምሰጥህ እኔ ነኝ። ኧረ የመጀመሪያው ስጦታ ማን ነው የምሰጥህ እንዴ? እየተፈካከርከኝ ነው? አስቧል። ግን ሁሉም ነገር ተሳክቶልን ውጭ ሄደን ቤተሰቦቻችን እያስደስተን ስንኖር በጣም ደግሞ ይሳካል። ጥርጥር የለውም። ዘር ያደርገዋል አምናል። ሀሎ። አረ መጣው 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 አለቃ። እሺ መጣው መጣው። ቆይ ዛሬ ችግር አለ? በሀሳብ ተውጥሻል። አይ ምን፣ ባለፈው ስለኔ ጠይቀሽ ነግሬሽ ነበር። ያንቺን ሳትነግሪኝ እኔ ተሸውጄ ነው። እባክሽ እንዴት? ከዚህ በፊት የነበረኝ ታሪክ ላይ በሆነ ሰው ቁማር ተጫውቶብኝ። እንዴት? አልገባኝ። እንዴት መሰለሽ የኔ ፍቅር፣ ምን ያህል እንደማፈቅርሽ ታውቂያለሽ አይደል? መሰለኝ። አየሽ ባልሽ ያ አደጋ ደርሶበት ፓራላይዝ ከሆነ ጊዜ ጀምሮ እሱን መንከባከብ ምን ያህል እንደሰለቸሽ አውቃለሁ። ትዳር መስርታችሁ አብራችሁ የኖራችሁ ልጅ ወልዳችሁ ስትኖሩ በዚህ ሁሉ ጊዜው ሳላስብሽ ቀርቼ አላቅም። አየሽ እንደዚህ አይነት ህይወት ውስጥ ያለሽ እንኳን እኔ አንቺ ልተውሽ አልችልም፣ ምክንያቱም በጣም ስለማፈቅርሽ። አውቃለሁ ግን እኮ ይሄንን የነገርከኝ ከሱ ጋር ከተጋባው በኋላ ነው። አውቃለሁ ድፍረቱ ስላልነበረኝ ነው በሰዓቱ ያልነገርኩሽ። እባክሽ በቃ እሱን ተይውና ወደ እኔ ተመለሽ። እሱም ነግሬዋለሁ ከዚህ በኋላ አብረን መቀጠል እንደማንችል። በቃ ይሄ እኔና አንቺ ሚስጥር ብቻ ነው። እሺ ግን አንድ ነገር ቃል እንድትገባልኝ እፈልጋለሁ። እገባልሻለሁ የኔ ፍቅር። እሱን ትቼ ወደ አንተ ህይወት ውስጥ የምገባው የእናትህ ህልም ለማሳካት ነው። እናም የተሻለ ኑሮ ለመኖር የእኔ ፍቅር። ልክ እንደ ባሪያ ዝቅ ብዬ ነው ማገለግልሽ። አምናለሁ።
ይህ የተፈጠረ ብዙ ካለፈ በኋላ ነው። ታውቃለህ፣ ልክ እንደ እኔ የምለው አይነት ሰው ነው። እኔም እንደዛ ነበር የማስበው። ግን ከአቤል ጋር ስትመጣ፣ በተደጋጋሚ ስንገናኝ ሁሉም ነገር እንደ ቀልድ ነበር። አንተ ግን አመረርክ። ታውቂያለሽ፣ እናትና አባቴ አብረው በሚኖሩበት ሰዓት ከጊዜ በኋላ የአባቴ ጤና ይቃወስ ጀመር። እናቴም ይሄንን እንደ ምክንያት ቆጥራ የተለያዩ ወንዶችን ቤት ድረስ ይዛ እየመጣች በገዛ ቤቱና አልጋው ላይ ተማግጥበት ነበረ። ከልጅነቴ ጀምሮ ይሄንን የሴት ልጅ ክፋት እያየው ነበር ያደግኩት። የአባቴ ጤና በጣም ሲቃወስ አንተ አልጋ ላይ አታስደስተኝም እያለች የተለያዩ ጎረምሶችን ይዛ እየመጣች የአባቴ አልጋ ላይ ትማግጥ ነበረ። አባቴ በዚህ የተነሳና በበሽታው የተነሳ ህመሙ በጣም ጠንቶበት ህይወቱ አለፈ። እሷም ብዙ አልቆየችም፣ እሷም ሞተች። የሚገርምሽ የእናቴ ቀብር ላይ እንኳን አልተገኘውኝም። እናቴን አልወዳትም። ሁለቱም ሊስማማ አልቻሉም ነበር። አልቻሉም። እናቴ ይህንን ክፉ ስራዋን ቀጠለችበት። እኔም ለሴት ልጅ ያለኝ ጥላቻ እየጨመረ መጣ። ለሴት ልጅ ያለኝን ጥላቻ ያበረታብኝ ተማሪ ያለው ወንድና ሴት ሲላፉ ሴቷ ልጅ በእስክሪብቶ አይኔን አጠፋች። ከዛ ጊዜ ጀምሮ ሴት ልጅ የኔ ጣፈንታ እንዳልሆነችና ለሴት ልጅ ያለኝ ጥላቻ እያደገ መጣ። ስለዚህ በልጅነት ጀምሮ ጨካኝ ምክንያት አደረገው። ግን ምን አንቺን ካገኘሽ ሁሉም ነገር ይስተካከላል፣ ሁሉም ነገር ይታደሳል። አምኜው አብሬ ሆንኩ። ከዛ ትንሽ ጊዜ ካሳለፍን በኋላ የምጠጣ መጠጥ ውስጥ መድኃኒት አስገብቶ ከሌላ ሰው እንድተኛ አደረገ። ከዛ ዮሴፍ ቪዲዮ ቀርጾ እሱን ኤዲት አድርጎ ይዞ ራሱን ነጻ ወጣ። እኔ ግን እሱ ቪዲዮ እንዳይወጣ ስል ነው ይህን ስራ የምሰራው። እናቴ፣ ቤተሰቦቼ፣ የሚወድኝ ሰዎች እንዳያፍሩብኝ ስል ነው ይህን ስራ የምሰራው። ምን አይነት አውሬ ነው ግን? ለምንድን ነው እንደዚህ የሚያደርገው? ድሮ እሱ ይወደኝ ነበር። ከዛ የሆነ ቀን ጓደኛውን አስተዋወቀ። አቤል ይባላል። በጣም ቆንጆ ነው። ድምፅ በጣም ደስ ይላል። አፈቀርኩ። እሱን አገባሁት። ከዛ ይሄን አደጋ ተፈጠረ። ከዛ ለእናቴ ስል ትቼው ሄድኩ። ለእናቴ ደስታ ስል ጨካኝ አረመኔው እጅ ውስጥ ገባሁ። በቃ ከዛማ ምን ልበልሽ፣ ድሮ ነው በቁም የቀበርሽኝ ያለ ያሰቃየኝ። ቆይ ግን ህግ ማለት ቪዲዮ እንዳይወጣ ስል እኮ ነው። ምን አይነት ጨካኝ ነው ግን? ፋይልስ? አለቃ፣ ቦታው ጋር እኮ ሄጄ ነበር ግን ፋይሉ የለም። ይዛው ካልመጣ መጨረሻ ሞት እንደሆነ ነግሬህ ነበር አይደለም? የሆነ እኮ ፍንጭ እኮ አግኝቻለሁ። አንድ ድል ብቻ ስጠኝ። እንዴ እንደገና ደባ ታገኘውስ? መልስለት። ሁለታችንን እንግደለን። ይሄ ነገር አምነህበታል? አዎ። እኔ አላመንኩበት። በጣም ጥሩ። ፋይሉን ይዘህ እንድትመጣ የአንድ ሳምንት ጊዜ ሰጣል። ያንን ማድረግ ካልቻልክ ግን እንደ ቃል ይፈጸማል። ምንም ችግር የለም።
ካልሮጥ ሁላችንም እንሞታለን። አትፍራ፣ ሞት የተፈጥሮ ግዴታ ነው። ፋይሉን ይዘህ እንድትመጣ የአንድ ሳምንት ጊዜ ይሰጣል። ከዛ በተረፈ ህግ ቀልድ ሌላ ጨዋታ ምናምን ሞክራለ ብትል ወንድሙን በዚህ ግንባሩን በትኛ ነው መገላገል? አመጣው አለቃ ራበኝ። የለም። እሺ ጠማኝ። አንድ ሳምንት እኮ ቅርብ ናት። እና የሚበላ የለም? ምን ነው? አይ ውስጤ እኮ የሚላስ የሚቀመስ አሰኝቶት እኮ። ዝጋ። ከዚህ በኋላ አንዲት ነገር ትንፍሽ ላለው ብትል ያን ከርታታ ወንድምህ ነው ምደባል። ለነገሩ አንተም ይሄንን ቀድመ ስለምታቅ ነው እስከዛሬ ድረስ ጮኸ ጎረቤት ያልጠራው። እኔ ደግሞ በተፈጥሮዬ ብቻዬን መብላት እንጂ ሰው ማብላት አልወድም። ይቅርታ አለቃ፣ አስጨነቅኩት አይደል? በቀን ሶስት የመብላት ለምጅግ። በቀን ሶስት? አስተርፍልሃለሁ። እሺ አለቃ፣ ፍቱኛ። አፈር ብላ። እጅን ሳይፈቱ ማለት ዝም ብለህ ስለ ሰው ስሜት ከመሬት ተነስተህ ማሰብ መረዳት ትችላለህ? እኔ እንጃ። ምን አይነት እድል ነው ግን የኛ እድል? ወዴት ወዴት? አረ እኔ ማወራ ስለ ራሴ ነው። ማን እንዴ? ያው እንደም ነበር እየመጣ ወክ የሚያስደርገኝ ይዞኝ ይወጣ። ወክ እኮ ደስ ይላል። ዛሬ ግን እንወጣለን። ግን የሆነች ቦታ ደርስ ብዬ መምጣት አለብኝ። እሺ ትጠብቃለህ። በጣም ወድሻለሁ የኔ ፍቅር። የት ሄዶ ነው የፍላሽ? እዚህ ነበር እስከመጣሁት። የት ሄደ ፍላሹ? እዚህ ጋር ነበር እስከመጣሁት።
በጣም ጥሩ በጣም በጣም ጥሩ በጣም በጣም ጥሩ ፋይሉን ይዘህ ያንን ማድረግ ካልቻለ ያንን ለቃል ይዘው ካልመጣ መጨረሻ አለቀ። ጥያቄ አልፈልግም። ጥያቄ አይደለም እና ምንድነው? ሽንት የመጣው ነው? ሽኖ እዚህ ይኸው ላሁን መሄድ አለብኝ። የወንድምህንና አንዳንድ ጉዳዮችን ሂጄ ማጣራት አለብኝ። እሺ እኔ ሰልሸነ። እኔ እንደዚህ የተርከሰከሰ ጥያቄ አሉት ደስ አይለኝም። እሺ እምቢ ካልክ ግን ወየውልህ። አለቃ ምንድን ነው? ደህና ደሩ። ማታ አጋጣሚ ባልደርስልሽ ኖሮ እኮ። አመሰግናለሁ ቤቴ። ግን በዛ ሰዓት እንደዛ ይሆንሽ ለምንድነው? አይ እሱን ልሽ ባክሽ፣ ታሪኩ ረጅም ነው። ታውቂያለሽ ካንቺ በላይ የሚረዳኝም ሆነ ችግሬን የሚሰማኝ ሰው የለም። እሺ ቆይ እኔ ባልደርስልሽ ኖሮስ? ፈጣሪ አንቺን ባይጨልድ ሳይደግ ሳይጣጣ የሚባል የለም። እሱማ ይባላል፣ ግን እንደዛ ሆነሽ ማየት አልፈልግም። ታውቂያለሽ አይደል ጓደኛዬ ነሽ፣ ከአንቺ ጋር ብዙ ነገር አሳልፈናል። ለእኔ ምህቴ ነሽ። ለማንም ሰው ተናግሬ የማላውቀው ሚስጥሬን የነገርኩሽ አንቺ ነሽ፣ ጭንቀቴን የምትካፌው። ከዚህ በኋላ ምንም አልሆንም፣ ራሴን እጠብቃለሁ። እባክሽ ምንም ስታደርጊም ሆነ ምንም ስትሆኝ ንገሪኝ፣ በቃ እንደ ጓደኛዬ። አታስቢ፣ ራሴን እጠብቃለሁ። አይዞሽ፣ አሁን ቁርስ ልስራ አይደል? ቁርስ ልስጥ። አንቺ ለዚህ ነበር ትተሽኝ ሄድሽው? አቤል አንተ የማታውቀው በጣም ብዙ ነገር አለ። ሂጅ ሂጅ ደዛ ሴሰኛ። አቤል እኔ እኮ አልጠላህም፣ ግን በቃ በነገሮች አስሬያለሁ። አንቺ አታፍሪም እንዴ ትንሽ? አንዴ እንኳን አዳምጠኝ። ምንድነው ማዳምጥሽ? አላዳምጥሽም። አንቺ እኔና አንቺ እኮ በጣም ብዙ ነገር እኮ አብረን እኮ አሳልፈናል እኮ ብዙ ነገር፣ ከወጣትነት እስከ እውቀት። ግን ይሄ ለኔ አይገባኝም ነበር። እሺ እሺ ቢሊ፣ ግን አንድ ነገር እወቅ፣ አንተ ማለት ለኔ ከማንም ከምንም በላይ ነህ። ተናገርሽ በቃ አይደለ?
ማፈሪያውን ሽሴት ነሽ። አንቺ ስትመጪ አንቺ ነጥሽ ቀርቷል። ሂጅልኝ ሂጅልኝ ላይ ሻርፈን ባክ። አንቺ በፍቅር ተወያይተን ብዙ ታሪክ አይተናል። ብዙም ስቀን በደስታ ተከባብረን እስከ ዛሬ ደርሰናል። ምኞታችንም ሰምሮ ልጅም ሞልደን ለመሳም አብቅቶናል። ኑሮም በፍቅር ስንመራ ለሚያየንም እረ እንዴት ደስ ያሰኛል። ደስታሽ ደስታዬ ነው፣ ስቃይሽ ስቃዬ ለኔ። ፍጹሜ ማንለያይ ነሽ ክፉ ቀኔ። ስትለይኝ አልወድም ይከፋኛል። ጠዋት ሳንል ወይም ቀን ሌሊቱ እስኪነጋ አንተ እንደ ጨቅላ ህፃን ልጅ ላይክ ላይ ሽንት ለቀከው አይደል? ቆይ ትልቅ ሰው ወንድ ረስተው ምን አይነት ሰው ነው ባካል? ወንድ ልጅ እንደዚህ ሲሆን ደስ አይለኝም። ሃሎ የተሰጠሽን ረጅም ጊዜ መጠቀም ባለመቻልሽ ምን ያህል ተጎጂ እንደሆንሽ ታውቂያለሽ አይደለም? አዎ። እሺ እዛው እንገናኝ። ጥሩ። ከሰዓት 8 ሰዓት ላይ እዛው ጠብቅሻለሁ። መልካም። አሁን ደግሞ ትንሽ ቆይተህ ጭነትን ታራግፍብኛለህ። ይዤ እሄዳለሁ። አለቃ ምን አብልተኝ ምን በልቼ ነው? በጣም ይገርም ታሪክ ነው። ግን ለምን እንደሆነ ታውቃለህ? አላውቅም። ማለት የሆነ ነገር ያለ አይመስልም ግን? አላውቅም። ይቅርታ፣ አንተንም በወሬ የጠመድኩ። ገብተህ ረፍት አድርግ። በቃ እኔም ልግባ። ሻለ ሰላም ደርሽ። ከሰዓት 8 ሰዓት ባልኩሽ ሰዓት ምንም ሳታረፍጂ በሰዓትሽ ነው የተገኘሽው። ከዛ ጊዜ በኋላ ቤቱ ይጫለውቀ አንተ እንዳልከኝ እና አልደወለልሽም? አዎ አልደወለም። ለጠየቅኩት የፍቅር ጥያቄ መልስም አልሰጠኝም። ጥሩ። ብቻ አንቺ ስራሽን በደንብ ወጥረሽ ስሪ። ከዛ በኋላ በሚመጣው ውጤት ተመስጋኝ ትሆኛለሽ።
እና ቃልን ጠብቀ ቪዲዮን ትመልስልኛለህ? የተባባል ነው እሱን በፍቅር አሸንፈሽ ተሽኩርሽ በኋላ ነው። ምን ነው? ረሳሽው እንዴ? ቆይ አመኝህ ነበርኩ። በፊት ከሱ ጋር በተደጋጋሚ ያያችሁ ስለነበረ ባንቺ ተጠቅሜ እሱን ለማጥመድ ሞከርኩ። እንዳሰብኩትም ተሳካልኝና እሱን መጉዳት ጀመርኩ ባንቺ የተነሳ። አንቺም እንደማንኛውም ዜጋ ስለኔ ክፋት ሳታጊ ቀረብሽኝ። እኔም በፍቅር ጠብ አደረኩሽ። አሁን በመፈልገው መሰረት እሱን መጉዳት ይችላልው ባንቺ መጠቀም ይችላል። ይሄን ሽጉጣጂ በዚህ አስፈልጊ ከሆነ ጥፋተኛ ይቀር። እባክህ እኔ ወጣት ቤተሰብ አስተዳዳሪ ነኝ። እድል እኮ አለሽ። በድጋሚ ጀምሪው። መግደል ካለሽም ግደይበት። ነፃ እንድትወጪ ከፈለግሽ ማለት ነው። ቆይ ለምን? ጥያቄ ሳታበጂ ስራሽን ሰርተሽ ነፃ ውጪ በቃ። አሁን ስራሽን ቀጥ። ታውቃለህ? እኔ እሱን ለፍቅር አስቤው አላውቅም። ብቻ በአደጋ ምክንያት የሞተው ታላቅ ወንድሜ ስለሚመስል ነበር ከድሮ ጀምሮ የሚቀርበው። ለካ አንተ አስብ አስልተ ነው ያጠመድከኝ። አሁን የገባሽ? በይ ቪዲዮሽ ተመላሽ እንዲሆንልሽ ወደ ስራ ቀጥ። በይ ቀጥ። ወንድሜ ምናምን ትለኛለች እንዴ? ሰላም ነው? አስታወስሽኝ? አዎ አስታወስኩ። ባለፈ አቤልን ስትገፋው የነበረው ልጅ ነው? አዎ። እና ምንድን ነው? የሆነ ነገር ለዋራሽ ፈልጌ ነበር። ስለምን? ማለት ባለፈው በተፈጠረው ነገር በጣም አዝኛለሁ። ከአቤል ጋር ቤት ከገባን በኋላ ነው ያን ሁሉ ታሪክ ያጫወተኝ። አዎ አቤል በጣም ጥሩ ሰው ነው። አዎ ግን ከገባው በኋላ በጣም ውስጤን ከነከነኝ። አንቺ ግን ለምን እንደዚህ? እሱ የኔ ታሪክ ነው። ማለት አሁን እኮ አንቺና አቤል እኮ ድጋሚ ብትገናኙ እሱ የሚሆን አይመስለኝም። ለማንኛውም አሁን በስራ ሰዓቴ ነው የመጣው። በቆምኩ ልክ እዳ ይበዛል። ስለዚህ ሌላ ጊዜ እንገናኛለን። እሺ እሺ። ደህና ደር። ይግቡ። አይ ትትና፣ ይሄን ያህል ጊዜ ተገናኛለ ብዬ አልጠበኩም ነበር። ይቅርታ። በጣም ትንሽ ነገሮች ተቀያይረው ነው። ለማንኛውም እኔ ካጠፋው ይቅርታ። አረ በፍጹም አንቺ አላጠፋሽም። እንዴ ምን ቦታሽ አንቺ? እሺ የምትወደውን ቁርስ ልስራለ? እንክብካቤሽ በጣም ናፍቆኛል። እባኩት አለቃ እጆት ነው ያበላሹ። እባኩት አለቃ። ቃሌ መሰረት አድርጓል። እሺ እሺ፣ አገኘዋለሁ፣ አመጣለሁ። እሺ
የቀን ገቢ እንደዚህ ያቆዩ ማምጣት ተገቢ ነው? ልደውል ነበር። ከዚህ በኋላ ግን ብታዘገይ ወየውልሽ። አታስብ፣ በሰዓቱ አመጣልሃለሁ። ጎበዝ እኮ ነሽ። ቆንጆ ቤት ውስጥ ነው ያለሽ። ምንድን ነው? ከየት ነው መጣሽው? አግኝቼው ነው። እኔ ላይ ስትመሳጠሩብኝ ነበር ማለት ነው። ግን እንዴት ነው የሆነው? ማን የሰጠሽ ንገሪኝ። እኔ ስለምን እንደምታወራ አላውቅም። መንገድ ላይ ወድቆ አግኝቼው ነው። እባክሽ ውስጥ የነበረው ፍላሽስ? የምን ፍላሽ ነው? የምን ፍላሽ ነው? ነው ወይንስ ይሄን ቦርሳ ለሰጠሽ ሰው መልሰሽ ፍላሹን ሰጠሽው? አሁን ሰጥቼው ነው። አሁን ሰጥቼው ነው። እገልሻለሁ። እገልሻለሁ። ይሄንን ፍላሽ ካላመጣሽ እገልሻለሁ። ከሷ ጋር ያላችሁ ግንኙነት ምንድን ነው? ከማን ጋር? ታውቀዋል? የኛ ሚስጥር እንዴት ብታውቁ ነው ወስዳችሁ የነን ፋይል ሰጣ? ከዚህ ቪዲዮ ውጪ ሌላ ማስረጃ የለኝም አላልኳችሁ ነበር? አለቃ ስለምን እያወራ እንደሆነ እኔ ምንም ሊገባኝ አልቻለም። አሁንም አልገባኝ። ደግሞ እኮ ከተሰጠን ቀን እኮ ገና 3-4 ቀን ይቀረናል። ጠፋብኝ ያልከውን ፋይል ለዓለም ወስደ ሰጣት ነው? አሁን ፍላሹ የት ነው ያለው? ማንሽ ደሞ እሷ? እየቀለዳችሁብኝ ነው? ሞታችሁን መረጣችሁ ማለት ነው? ስለምትለው ነገር አላውቅም አለቃ። ማናት እሷ? እቺ እንዴ እቺንማ አውቃታለሁ። በአቤል ጉዳይ ላይ አራት አግኝቻት ነበር። እንዴት? የአቤል የቀድሞ ፍቅረኛ ነች። እና ባለፈው ድንገት ከአቤል ጋር መንገድ ላይ ተገናኝተው ነበርና በነጋታው ይቅርታ ልጠይቀው መጣ። የዛኔ ነው የሚያወቅኳት። ታዲያ እንደዛ ከሆነ ይህ ፋይል እንዴት እሷ እጅ ሊገባ ቻለ? ምናልባት አለቃ እኛ ጥለው የነበሩበት ቦታ አግኝተው ይሆናል። እሱንማ እሷም ነግራኛል። ይህንን የምትቀላብሉትን ነገር ተቀብዬ ማመን ጅል መስላችኋለሁ? ወይ ምንድን ነው ያገናኛችሁ ጉዳይ? እሱ ለኔ ነው። ሲጀመር ከአቤል ጋር እንደተገናኙ ለምንድን ነው ቀድሜ ያልነገርከኝ? እዛ ቤት ውስጥ ቤት ተከራይቼ ያስቀመጥኳችሁ እንደዚህ አይነት የተለወጠ ነገር ሲኖር ቀድማችሁ እንድታሳውቁኝ አልነበረም? አለቃ ግን አሁንም ቢሆን ትንሽ እድል ስጠን እና መጣዋለን። አዎ አለቃ፣ እኛ ከልጅቷ የሚያስፈልገው ነገር ይዘን መምጣት እንችላለን እኮ። ሞገስ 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 ሞገስ፣ አስብ አስብ አስብ፣ የሆነ ነገር አስብ አስብ።
አንዴ የምነግረ ነገር አለኝ። ምን ማለቴ? ሞገስ። ኦ ሞገስ በጣም ጥሩ ወዳጄ ነው። ከበፊት ጀምሮ ነው የምንተዋወቀው እኔና ሞገስ። የልጄንም እናት ያስተዋወቀኝ እሱ ነው። በጣም ጥሩ ሰው ነው። አከብረዋለሁ፣ ወደዋለሁ በጣም። ግን ለምን ጠየቅሽኝ አልገባኝም። አይ ምንም፣ ዝም ብዬ ነው። ዛሬ በጊዜ መሄድ አለብኝ እኔ። እሺ ግን ትንሽ አትጫወች? አይ ያው ነገም ሁሌም አለው አይደለ? ለማንኛውም ሰላም ነው። ቻው። እናቴ ትንሽ ብትቆይልኝ ኖሮ ደስ ይለኝ ነበር። ዓለም እናቴን በጣም ነው የምወዳት። አይዞሽ። ለዚህ ሁሉ ምክንያቱ ነው። በጣም አፈቅራት ነበር። ከሷ ተለይቼ መኖር የምችል አይመስለኝም ነበር። ከዛ ግን ጓደኛ ተብዩ በጎን ገብቶ ቃል ቀን በቀን ልቤ ይደማ ነበር። ይህንንም ለመበቀል ብዬ መኪና እንዲገጨው አደረኩ። ማ ካለበት ቦታ ሄደ ይዘህልኝ ትመጣለህ። ይህንን ማድረግ ካልቻላችሁ ልክ እንደ አቤል እድሜ ልካችሁን ሽባ አድርጌ ነው ማስቀምጣችሁ። አስቸኳይ ይህንን ቪዲዮ ይዘህ ካልመጣ የወንድምህን አስክሬን መሬ ላይ ይበት ይዘህ እባክሽ ምንድን ነው? ይኸውልሽ ሞገስ ወንድሜን አግቶታል። ፋይሉን ካላመጣሁለት ደግሞ ወንድሜን ይገለዋል። እባክሽን ፋይሉ ስጭ እባክሽ። አይሁን ለሞገስ እኛ ነበር አቤል የምንከታተልለት። ያለውን ነገር ሁሉ መረጃውን እኛ ነበር የምንነግረው። አሁን ደግሞ ወንድሜን ይዞብኛል። የግድ ፋይሉን መውሰድ አለብን። ስለዚህ እባክሽ ስጭ እባክሽ። ዓለም ምንድን ነው ያደረግሽው? ዓለም ወንድሜ እኮ ይሞታል። ይሄ ፋይል ማለት የኔ ህይወት የተመሰቃቀለበት ፍላሽ ነው። ደግሞ ንገር፣ ሁለተኛ እኔ እንዲያገኘኝ እንዳይሞክር። ሁሉም ነገር ለአቤል አሳውቀዋለሁ። አብቅቷል። አለቃ ፋይሉን እኮ አግኝቼው ነበር እኮ። አሁን ዓለም እጅ ላይ አግኝቼው ነበር፣ ግን ሰባብረዋለች። አለቃ እንዴ! ሳሚ በጧት ወዴት ነው? አቤል የለም እንዴ? አቤል አለ። እኔ ወንድሜን ነጻ ላውጣው ልሄድ ነው። አልገባኝም። በቃ መሄድ አለብኝ። ቆይ ላቤል ሁሉንም ነገር ልነግረው ነው።
ማለቴ ስለተፈጠረው ሸጠቅላላ እንደማላፈቅረውና ይሄን ሁሉ በሞገስ ተዛዝ እንደምሰራ ጭምር አንተም ታውቃለህ። ከናንተ ጋር እሱን ለመሰለል ሞገስ እንደቀጠረኝ ትትና እኔ ጋር ያሉትን ፋይሎች ታውቂያለሽ። ካንቺ ውጪ ስለነዚህ ፋይሎች ማንንም አያውቅ። ስለዚህ አቤል እንዳልኩሽ ታደርጊዋለሽ። እናንተ ደግሞ በየቀኑ የሚፈጠሩትን አዳዲስ መረጃዎች ምንም ነገር ሳታስቀሩ ነው የተለመደላችሁ። ታዲያ ይሄን ነገር ስታደርጉ በጭራሽ ማንንም ሰው ሳያውቅና ሳይጠረጥር ያለ ምንም ማባባ ሞገሳሽ ወንድሜ ሊገልብኝ እሱ ነፃ ማውጣት አለብኝ። አሁን አንቺ ለሱ ለምን እንደምትሰሪ ሙሉ ቪዲዮ ከጁ እንደጠፋ ማቃል ምንድነው የምታወራው? መሄድ አለብኝ ወንድሜ ረፍድበታል። ዓለም እዚህ ድረስ መጣ ነበር አሉ። አዎ መጣ ነበር። ግን ማን ነገረ? ስማኝ፣ እኔ እሷን አምጥቼ ሳስተዋውቅህ አምኜህ ነበር። አንተ ግን እምነቴን አበላሽተህ እሷን ቀማኸኝ። ምን እያልክ? ዝጋ! እማውራው ነገር ገብቷል። ቆይ ያኔ የምትወዳት ከነበረ ለምን አልነገርከኝም ነበር? ጊዜ እንኳን ሰጣችሁኝ አታቁም ነበር። አዎ እኔ ነኝ በደላችሁኝ። በደል እጥፉን አድርጌ ከፍያለሁ። ሁሉንም ነገር ወስጄብሃለሁ። ሁሉንም ነገር ምን እያወራ ነው ሞገስ? አልገባኝም። ስማኝ፣ ሁን ብዬ በመኪና እንድትገጭ አደረግኩ ነው። ከዛ በኋላ እሷን እንደምንም አባብዬና አጃጅዬ የኔ እንድትሆን አደረኳት። እሷ ሳታውቅ ከሌላ ሰው ጋር እንድትተኛ አደረኳትና ቀስ ብዬ የወሲብ ቪዲዮ ቀረስኳት። በሱም እያስፈራራው ገለዋን እየቸረቸረች ገንዘብ እንድታመጣ አደረኳት። ይህንን ሁሉ ነገር ለምን እንዳደረግኩት ታውቃለህ? እናንተ ሚልታችሁ በፊሽታና በደስታ ህይወታችሁ ስትመሩ፣ እኔ ደግሞ ቀን በቀን ልቤ ይደማ ነበር። የሱን በቀን ለማጣጣት ነው ይሄ ሁሉ ነገር ውስጥ የከተተው። የምትለው ማመን አልችልም። ሞገስ እንደዚህ አርጋለህ አንተ? እንግዲያውስ ምን አይነት ክፉ ሰው እንደሆንኩ ላሳያ። ምን እስኪ አንተን ሞገስ ዝጋ። ሞገስ ተው። አሁን ጸጥ ሳድርግ ሞገስ በደንብ ክፋት ይገባል። ተው ሞገስ ዝጋ። ገብተሽ ልትነግሪው ነው? አዎ፣ ቢያንስ ይቅርታ ጠይቄ እንኳን ልሙት። ጥሩ፣ በዛውም የሬሳ ሳጥን ይዘሽ ለት ብትገቢ ጥሩ ይመስለኛል። ምን? መልካም ባለቀ ታሪክ ሌላ ጨዋታ ጀመራችሁ አይደለም? እሱን ከመገለው ነው እንግዲህ። ሁሉንም ምስጢር ስለምታውቁ የእናንተ ታሪክ እዚህ ጋር ማብቃት አለበት። ወንጎ ገዳል። አላበጭራሽ።